ሰዎች በቢሮም ይሁን በቤታቸው ከሚጠቀሙባቸው ቁሳቁሶች መካከል የኤሌክትሮኒክስ እቃዎች ዋነኞቹ ናቸው። ይሁን እንጂ እነዚህ እቃዎች ዋጋቸው ከጊዜ ወደ ጊዜ እየጨመረ በመምጣቱ ተጠቃሚዎች ገዝተው ለመጠቀም እየተቸገሩ መሆናቸውን ይናገራሉ። አዲስ ሚዲያ ኔትወርክ መርካቶ አካባቢ በመገኘት ነጋዴዎችና ገዢዎችን አነጋግሯል። አቶ ነጋሽ መንገሻ ለበርካታ ዓመታት በመርካቶ አካባቢ በኤሌክትሮኒክስ ንግድ ስራ ላይ በመሰማራት የተለያዩ የኤሌክትሮኒክስ እቃዎችን ከውጭ ሀገራት በማስመጣት ለሽያጭ ያቀረቡ ሲሆን የእቃዎቹ ዋጋ እየጨመረ መምጣቱን ለአዲስ ቴሌቪዥን ተናግረዋል። እኔ ያው ፍሪጆች አሉ፣ የቲቪ ማስቀመጫዎች አሉ፣ ዲፍሪጅ አለ። አብዛኛው ተጠቃሚ የ24 ኢንች የሚገዙ ናቸው። ከዛ ጀምሮ እስከ 55 አለ። 24 ኢንች ለምሳሌ 6500 እስከ 7000 32 ከ10000 እስከ 12000 የልብስ ማጠቢያ ለምሳሌ 11 ኪሎ የችርቻሮ ዋጋው ወደ እስከ 15000 ብር 14000 ይሸጣል። በየቀኑ የዋጋ ንረቶች ይጨምራሉ ይቀንሳሉ። ለምሳሌ ዛሬ 4 ወር እና 5 ወር የነበረው የአንድ እቃ በ4 እና በ5000 ብር ጭማሪ አሉት። ትልልቅ እቃዎች አነሰ ቢባል እስከ 1000 ብር ጭማሪ አለ በዚህ 3 ወር ውስጥ። እንደ አቶ ነጋሽ ሁሉ ሌሎች ነጋዴዎችም በመርካቶ አካባቢ የተለያዩ የኤሌክትሮኒክስ እቃዎችን ለግብይት የሚያቀርቡ ሲሆን በኤሌክትሮኒክስ እቃዎች ላይ የዋጋ ጭማሪ እንደሚስተዋልባቸው ይናገራሉ። ያው እኔ ጋር ሚክሰር አለ፣ ስፒከር አለ፣ ሶላሮች አሉ። እንደዛውም ሆኖ ሁሉን ያማከለ ነገር አለ። ያው ከቻይና እና ከዱባይ ነው የምናስመጣቸው። ከሶስት ወር በፊት አሁን ለምሳሌ አሁን ጎልደን ተች አለ፣ ይሄ ስንት ነበር መሰለህ? የዛኔ 14000 ብር ነበር ይሄ ማለት ነው። አሁን ግን ወደ 22000 ብር መጥቷል። ቲቪ አለ፣ በተለያየ ኢንች አለ፣ በ32 በ24 አለ፣ በ55 ኢንች አለ፣ በተለያየ አይነት አለ። ያው እንደየ ኢንቻቸው ነው። ከ24 አለ፣ 22 አለ። እንደየ ኢንቹ ይጨምራልም ኢንቹ ሲያንስም ይቀንሳል ዋጋ። 24ቱ አሁን ባለው ገበያ እስከ 7500 6500 አለ። እንደ ኳሊቲው እንደ ቃው ኳሊቲ ማለት ነው። የኤሌክትሮኒክስ እቃ ለመግዛት መምጣቱን የሚናገረው አቶ ጴጥሮስ መለሰ የእቃዎቹ ዋጋ ጭማሪ እንደሚስተዋልባቸውና የሚመለከታቸው አካላትም በዘርፉ ላይ በትኩረት መስራት እንዳለባቸው ይናገራል። እኔ ልገዛ የመጣሁት ማይክ ስታንድ ነው። 2000 ብር ላይ ተስማማ ነው። በእርግጥ ከዚህ በፊት የገዛሁት 1700 1800 ነበር። አሁን ወደ 200 ምናምን ጭማሪ አሳይቷል። የሚመለከተው አካል ትንሽ እንደውም አስቴት የሚያደርጉበትን ሁኔታ ቢፈጥር የተሻለ ነው ብዬ ነው ማስበው። የኤሌክትሮኒክስ እቃዎች ተፈላጊነት እየጨመረ የመጣ ሲሆን ይህንን ፍላጎት ለማሟላት ከውጭ ከማስገባት ባሻገር የሀገር ውስጥ የቴክኖሎጂ ተቋማት ተኪ ምርቶችን ማምረት እንዳለባቸው አስተያየት ሰጭዎች ጠቁመዋል።